የምስራቁ ንጉስ በ2015 ይመጣልናል። ስለሱ ለርሳቅ ፈጣ ያንታ ይባልኝ ለርሳቅ በጽፈ ሰምተህ ማሪሳቅ ላይ አለ ስለዚህ የነዛዘነው ስለ ተቆም ከተም ምንም ነው ልቂታ አው ይላል ወጣ ብሏል ታይም ያለያዘ ታይም ይሁ ተረካን ያለያዘ ተረካን በግራው ከጀምበር በጣው ይዞ ታይም ያዘ ነው አረ ፈጣሪ ወምራ ደስ ነው ፈጣሪ ፈጠርኳችሁ ያን ያስከዳል ይላል በዛን ጊዜ ብዙ ሰው ይሰየፋል ይላል ማነው ዓለም ያሸነፈው ግን አሁን አይዛብ አየለ መናፍቁ አየለ በየከተሙ አይዛብ ከተቀጠ ምንድነው ምን ሆነ መናፍቁ አየለ እኮ ነው እኮ ወራን ይሁን ይችላል እ ወራን ይችላል እኮ እና ነው እኮ ነው ይሁን ይችላል እንዴት ሊሆን ይችላል መናፍቅና አየለ ያላችሁት ያሁን ሰው እየነፈ እንደሆነ እኮ እሱ መናፍቅ ነው እኮ እኮ እታች ያሉትም መናፍቅ ናቸው እኛ ተቀጠቀጠ መብት የለን እየተረገጥን ወይ ተረጋጋ አራት አመት ሆነ አራት አመት ሆናችሁ ቦታ ማስያዝ እሺ ወይ ወይ ተቃሪስተው ቦታው ተቀሪስተው ቦታ ይሰጣልናል አው ክርስቶስ አምላካችን ክርስቶስ ቦታው ይሰጣዋል አይደል እናንተ ጾመት ምንድነው ስፍራችሁ ጾመት ነው አቺ ነው ክርስቲያን ጾመት ነው አሁን ስለተ ደረሰን ተነሱ ተንቀፉም ተበሱ አቤቱ ፈጣሪ ሆይ እንዴት ነው በላጥ ነው ወይ በቤት ስለጣው አመጣጥ እንዴት ነው ብሎ መጸደይ ትማለ ጧት ተነሱ ልጅ ቃል እናንተ ይቀበል ልጅ ጋር ምን አመጣፍ ያለው ፍቅሩን ታየት ጀምሮ ነው ፍቅሩን ማለት ታየት አቆረየ የተጣባሽ ወካለ ማስታረቅ መታረቅ እስበሱ እስተጣባሽ ከመደ ማስታረቅ ተወሩ በዛን ጊዜ ጌታ ይቅር እያለ እንትን ያው እንግዲህ እንትን ያለው የራሱ ጉዳይ የመጣውን ያቺ ቃሉን ማትታጎልም ያ አቸነፎ በተረታበት ተረቶ ይከራል ሙስሊሙ ነው እኔ በዛ ሙስሊሙ አልቻለ እህ እህ እንደ እየሰለመ የረገና የውሻ ስጋ እየበላም ይላል እንደውም ተውላ ወደፊት ገና ወደፊት እንደውም ስጋው ደግሞ እያለ በውሻ ስጋ ያቆርባል ይላል ገና እሱ ገና ነው ብቻ ስንት ሺህ ይቀረዋል እንጂ